ያላችሁ ያሃና ለሚዲያ የዩቲዩብ ቻናል ቤተሰቦቻችን እንደምን አላችሁ? የቅዱስ ጊዮርጊስ 13 ቁጥር ለባሹና የኢትዮጵያ ብሔራዊ ቡድን ተጫዋች የሆነው ሳላዲን በርጌቾ በትላንትናው ዕለት ተሞሽሯል። በቅዱስ ጊዮርጊስ የእግር ኳስ ቡድን ውስጥ ተወዳጅ የሆነውና ሳላራሞን በሚል ቅጽል ስም የሚታወቀው ሳላዲን ከጮኛው ሀያት ዩሱፍ ጋር ነው በትላንትናው ዕለት በጋብቻ የተጣመሩት። በነገራችን ላይ ሳላዲንና ሀያት ለመጀመሪያ ጊዜ ተገናኙት በአዲስ አበባ የዛሬ 2 ዓመት አካባቢ ሳርቤት ተብሎ በሚጠራው አካባቢ ነበር። በዛን ቀንም በአይን ከመታየት ያለፈ ነገር አልነበራቸው። በድጋሚ ኤርፖርት አካባቢ ሲገናኙ ነው ይህ ነገር ተደጋገመ ምን ነው ተባብለው የተዋወቁት። እናም ቀስ በቀስ ፍቅር ጀመሩት። የዛሬ 2 ዓመት በአይን መታየት የጀመረው ፍቅር ነው ታዲያ በትላንትናው ዕለት በጋብቻ እንዲተሳሰሩና አንድ ላይ እንዲጣመሩ የሚያደርጋቸው። ለነዚህ እንግዲህ ተወዳጅ ጥንዶች መልካም የትዳር ዘመን እየተመኘሁኝ የሰርጋቸው ፕሮግራም ምን እንደሚመስል የተለያዩ ቪዲዮዎችንና ፎቶዎችን ይዤላችሁ መጥቻለሁ። እነሱን ኮድ እንድትከታተሉ ጋብዛለሁ። ለዚህ ዩቲዩብ ቻናል ግን አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰቡን እንድትቀላቀሉ ጋብዛለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። አሰላሙ አለይኩም የኛ ሙሽራ፣ አሰላሙ አለይኩም የኛ ሙሽራ፣ አማና ዲዘ በሰላም ግባ። አሰላሙ አለይኩም የኛ ሙሽራ፣ አሰላሙ አለይኩም የኛ ሙሽራ፣ አማና ዲዘ በሰላም ግባ። አለይየ አልመሽግላው ከመላ አያምደውሸለው ወልየ አሰላሙ አለይኩም የኛ ሙሽራ፣ አማና ዲዘ በሰላም ግባ። አሰላሙ አለይኩም የኛ ሙሽራ፣ አሰላሙ አለይኩም የኛ ሙሽራ፣ አማና ዲዘ በሰላም ግባ። አደራ ሰጠን ሙሽሪትን፣ እኛም ወደናል ሙሽራውን። ካሁን ጀምሮ አማቾን ከን አደራ አደራ በዲን በርታ፣ በሰይጣን ተንኮል እንዳትረታ። ተተኪ አንተነ በሁሉም ቦታ፣ ተተኪ አንተነ በሁሉም ቦታ። አሰላሙ አለይኩም የኛ ሙሽራ፣ አሰላሙ አለይኩም የኛ ሙሽራ፣ አማና ዲዘ በሰላም ግባ። አደራ አደራ በዲን በርታ፣ በሰይጣን ተንኮል እንዳትረታ። ተተኪ አንተነ በሁሉም ቦታ፣ ተተኪ አንተነ በሁሉም ቦታ። አሰላሙ አለይኩም የኛ ሙሽራ፣ አማና ዲዘ በሰላም ግባ።
alaykum yenya mushra assalamu alaykum yenya mushra